ሰላም እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ስለ አዮንዎች እናያለን። ይሄንን ትምህርት ከዚህ በፊት አይተናል። ትንሽ ተጨማሪ ነገር እዚህ ጋር ወይም እሱ ለመከለስ ያክል እናያለን። Ions are a group of atoms that are positively or negatively charged. አዮንዎች የምንላቸው ፖዘቲቭ ወይም ኔጌቲቭ ቻርጅ ያላቸው አተሞችን ስብስብ አዮንዎች እንላለን። እስቲ እንይ። እንግዲህ ፖዘቲቭ ቻርጅ ወይም ፕላስ ሳይን እና ኔጌቲቭ ቻርጅ ወይም ይሄ እዚህ ጋር እንደምታዩት ማይነስ ያላቸውን እነዚህን በአጠቃላይ አዮንዎች እንላለን። ምንም ቻርጅ የሌለው ኔጌቲቭ ወይም ፖዘቲቭ የሌለውን ኒውትራል አተም እንላለን። መቼ ነው እነዚህ አዮንዎች የሚፈጠሩትን የምለው እንይ። ፖዘቲቭ ቻርጅ የሚፈጠረው ኒውትራል አተሙ የራሱን ኤሌክትሮን ሲያጣ ወይም ለሌላ አተም የራሱን ቫለንስ ኤሌክትሮን ሲሰጥ ያኔ ፖዘቲቭሊ ቻርጅድ አዮንዎች ይፈጠራል። ይሄንን ካታዮንዎች እንላለን። ከዚህ በፊት እንዳየነው ኔጌቲቭሊ ቻርጅድ አዮንዎች ወይም አናዮን የሚፈጠረው አተሙ ተጨማሪ ኤሌክትሮን ሲቀበል ከሌላ አተም ተጨማሪ ኤሌክትሮን ሲቀበል እነዚህ አተሙ የሚሰጠውም ኤሌክትሮን ሆነ የሚቀበለው ኤሌክትሮን ቫለንስ ኤሌክትሮኖች ናቸው ማለት ነው። ይሄንን አተሙ ሲያካሂድ እነዚህን ሂደቶችን ሲያካሂድ ኤሌክትሮን መቀበልና ኤሌክትሮን መስጠትን ፕሮሰስ አተሞቹ ሲያካሂዱ ቻርጅድ ይሆናሉ። ይሄም በአጠቃላይ አዮንዎች ይባላሉ ማለት ነው። ፕላስ ቻርጅ ያላቸውን ካታዮንዎች፣ ኔጌቲቭ ቻርጅ ያላቸውን አናዮንዎች እንላቸዋለን። ለምሳሌ ይህን ሶዲየም አተምን ብንመለከት አውተር ሞስት ሼል ላይ ያለችው ኤሌክትሮን እቺ ቫለንስ ኤሌክትሮን ነች። ይቺን ቫለንስ ኤሌክትሮን ለሌላ ኤሌመንት ሲሰጥ ፖዘቲቭሊ ቻርጅድ ይሆናል። ቫለንስ ኤሌክትሮኑን ለሌላ አተም ሲሰጥ አሁን ሌላው ኢነር ሼል ላይ ያሉት ኤሌክትሮኖቹ ብቻ ይቀራሉ። ያኔ ፖዘቲቭሊ ቻርጅድ የሆነ ሶዲየም ይኖራል። ይሄም ካታዮንዎች ይባላል ማለት ነው። ስለዚህ እቺ አውተየው ጫዊ ኤሌክትሮኑን ለሌላ ሲሰጥ ፕላስ ይሆናል ማለት። ፕላስ ሳይን የሚያሳየው ካታዮን ነው ወይም የራሱን ቫለንስ ኤሌክትሮን ለሌላ አተም ሰጥቷል እንደማለት ነው። አንዱ አተም ኤሌክትሮን ሲሰጥ ሌላኛው የሚቀበል አለ ማለት ነው። ለምሳሌ አንድ አተም ኤሌክትሮኑን ተጨማሪ ቫለንስ ኤሌክትሮን ሲቀበል ወይም ሲያገኝ ኔጌቲቭሊ ቻርጅድ ይሆናል። ይሄውም አናዮን ይሆናል ማለት። ለምሳሌ ኦክሲጅን አተምን ብንመለከት ቫለንስ ኤሌክትሮኑ እዚህ ጋር እንደምናየው 1 2 3 4 5 6 ተጨማሪ 2 ኤሌክትሮኖችን ሲቀበል 1 2 3 4 5 6 7 8 አሁን 8 ሆነ ማለት ነው። ስለዚህ ስንት ኤሌክትሮን ተቀበለ? 2 ሲጋ 2 ኔጌቲቭ የሚለው ተጨማሪ 2 ኤሌክትሮኖችን 2 ቫለንስ ኤሌክትሮን ተቀብሏል ማለት ነው። ኤሌመንቱ ቫለንስ ኤሌክትሮን የሚሰጠው ወይም የሚቀበለው ለመረጋጋት ነው። አውተር ሞሼሉ 8 እንዲሆን ኤሌክትሮን ይቀበላል። ለምሳሌ እዚህ ጋር 6 ነበረ፣ 2 ሲቀበል 8 ሆነ። አሁን ኤሌመንቱ ተረጋጋ ማለት ነው። ሌላ ኤሌመንቱ ሲሰጥም ለመረጋጋት ወይም አውተር ሞሼል ኤሌክትሮኑ 8 እንዲሆን ነው ማለት ነው። አሁን እዚህ ጋር የምትመለከቱት ሶዲየም አውተር ሼል ኤሌክትሮን ስንት ነበር? 1 ነበር። እቺን ከሰጠ በኋላ ተረጋጋ። አውተር ሞስት ሼል ኤሌክትሮን እቺን አንዷን ከሰጠ በኋላ አሁን ስንት ቀረ ውስጥ? ይሄኛው 1 2 3 4 5 6 7 8 ስለዚህ ለዚህ አዮን ወይም ለዚህ ካታዮን አውተር ሞስት ሼሉ ይሄ ነው። እዚህ ላይ ደግሞ ያሉት ኤሌክትሮኖቹ 8 ናቸው። እነዚህም ቫለንስ ኤሌክትሮን ናቸው ማለት ነው። ስለዚህ አውተር ሞሼል ላይ ያሉት ኤሌክትሮኖቹ መጠን 8 ሲሆን ተረጋጋ ማለት ነው። ስለዚህ ቦንድ ከማንኛውም ኤሌመንት ጋር ስለማይፈጥር ዝቅተኛ ኢነርጂ ይኖረዋል። በአጠቃላይ አዮን የሚፈጠረው ኤሌክትሮን በመስጠት ወይም በመቀበል ነው።
አተሞቹ ኤሌክትሮን የሚሰጡት ወይም የሚቀበሉት ለመረጋጋት ነው ማለት ነው። አተሙ ተረጋግቷል የምንለው አውተር ሞስት ሼል ላይ ያሉት ኤሌክትሮኖቹ 8 ሲሆኑ ነው። ለምሳሌ ሶዲየም ኤሌመንት አውተር ሞስት ሼል ኤሌክትሮን 1 ነበር። እዚህ ላይ የነበረችውን ኤሌክትሮን እቺ የምትመለከቷትን ለክሎሪን ሰጠው ማለት ነው። ሶዲየም አውት የራሱን አውተር ሞስት ሼል ኤሌክትሮን ባላንስ ኤሌክትሮን ለክሎሪን ሲሰጥ ፖዚቲቭ ቻርጅ ደነ ፕላስ ቻርጅ አለው ማለት ነው። ያቺን አውተር ሞስት ሼል ኤሌክትሮን ወይም ባላንስ ኤሌክትሮን ክሎሪን ሲቀበል ኔጌቲቭ ቻርጅ ሆነ ማለት ነው። ኔጌቲቭ የሚያሳየው ተቀብያለው ነው፣ ፖዚቲቭ የሚያሳየው ሰጥቻለው የሚል ሚኒንግ ይኖረዋል ማለት ነው። ስለዚህ ይሄን በማድረግ ቦንድ አሁን ለምሳሌ ሶዲየም እና ክሎሪን ጥምረት ሶዲየም ክሎራይድ ነው። ይሄ ሶዲየም ክሎራይድ ጥምረት የተፈጠረው ወይም ሶዲየም እና ክሎሪን የተገናኙበት ቦንድ በቫለንስ ኤሌክትሮን አማካኝነት ነው ማለት ነው። ሁሌ ኤሌመንቶች ቦንድ የሚፈጥሩት ስቴብል ለመሆን ነው። ለምሳሌ እዚህ ጋር እንደምትመለከቱት ሶዲየም አተም አንድ ኤሌክትሮን ሉስ ያደርግ ካታይን ይሆናል፣ ክሎሪን ሲቀበል ኔጌቲቭ ይሆናል። የሁለቱ ኤነርጂ ከተጣመረው በኋላ ዝቅተኛ ይሆናል። መጀመሪያ ከፍተኛ ኤነርጂ ነው የአናያኑ፣ የዚህም ከፍተኛ ኤነርጂ ነው። ቦንድ ከፈጠረው በኋላ ዝቅተኛ ኤነርጂ ይኖራል። በአጠቃላይ ኮምፓውንድ የሚፈጠረው በቫለንስ ኤሌክትሮኖች አማካኝነት ነው። ካታይኑም አናያኑም ከፍተኛ ኤነርጂ አለው፣ ነገር ግን ከተጣመረው በኋላ ዝቅተኛ ኤነርጂ ይኖራል ማለት ነው። እዚህ ጋር እንደምታዩት አሁን ሶዲየም የራሱን አውተር ሞስት ሼል ኤሌክትሮን ሲሰጥ ይዩት፣ ከዛ ኤነርጂው ዝቅ ከፍ ይላል ማለት ነው ክሎሪን ከተገናኘ በኋላ። ናው አሁን ቦንድ ከፈጠረው በኋላ ዝቅተኛ ኤነርጂ ይኖረዋል ማለት። ቦንድ የሚፈጠረው ሁሌ ቫለንስ ኤሌክትሮን አማካኝነት ነው። እዚህ ጋር እንደምትመለከቱት ሶዲየም የራሱን ኤሌክትሮን ለክሎሪን ሲሰጥ እሱ ፕላስ ይሆናል፣ የተቀበለው ደግሞ ኔጌቲቭ ይሆናል ማለት። ይሄ ሶዲየም የሚሰጠው ኤሌክትሮን እና ክሎሪን የሚቀበለው ኤሌክትሮን ቫለንስ ኤሌክትሮን ናቸው ማለት ነው። ስለዚህ ሶዲየም ሲሰጥ የራሱን ኦክቴት ሩል ያሟላል፣ 8 ኤሌክትሮኖች ይኖሩታል። ክሎሪን ሲቀበል በዚህ መልኩ 8 ኤሌክትሮኖች ይኖራሉ። አሁን ይረጋጋሉ ማለት ነው። ሶ 8 ይሄም 8 ለምሳሌ አተም ለምሳሌ የሶዲየም አተም ብናይ የራሱን ቫለንስ ኤሌክትሮን ከመስጠቱ በፊት የነበረው የፕሮቶን መጠን እና የኤሌክትሮን መጠን እኩል ናቸው። ለዚያ ነው ኒውትራል አተም። ኒውትራል አተም ማለት ፖዚቲቭም ኔጌቲቭም የሌለው ማለት ነው። ስለዚህ ኒውትራል ለምን? የፕሮቶን እና የኤሌክትሮን መጠን እኩል ስለሆነ ቻርጁን የምናገኘው የፕሮቶን መጠን ሲቀነስ ኤሌክትሮን ማለት ነው። 11 ፕሮቶን ኒውትራል አተም ላይ ያለው ኤሌክትሮን እንደዚሁ 11 ሲቀነስ 11 0 ይሆናል። 0 ኦቨርኦል ቻርጅ ይኖራል። ለዚህ ኦቨርኦል ቻርጅ 0 ሲሆን ኒውትራል አተም ነው እንላለን። ነገር ግን እዚህ ጋር ቻርጅድ ነው ወይም እቺ አውተር ሞስት ሼል ኤሌክትሮን ቫለንስ ኤሌክትሮን ለሌላ አተም ከሰጠ በኋላ አውተር ሞስት ሼል ኤሌክትሮን ስንት ነው? 8 ነው ማለት 1 2 3 4 5 6 7 8 ከዛ በተጨማሪ ኢነር ሼል ላይ 1 2 8 ሲደመር 2 10 ኤሌክትሮኖች አሉት ማለት ነው። ስለዚህ 10 ኤሌክትሮን አለ። አሁንም የፕሮቶን መጠን ተመሳሳይ ነው ማለት ቻርጅድም ሆነ አንቻርጅድ ኒውትራል ላይም ቢሆንም ቻርጅድ ላይም ቢሆን ቻርጅድም ቢሆን የፕሮቶን መጠን አይለወጥም፣ የሚለወጠው የኤሌክትሮን መጠን ነው ማለት ነው። አሁን የዚህን ቻርጅ ብንፈልግ ቻርጅ እንግዲህ የፕሮቶን መጠን ሲቀነስ የኤሌክትሮን ነው ብያቸዋለሁ። እዚህ ጋር 11 ፕሮቶን አለ። 11 ሲቀነስ 10 ስንት ይሆናል? 1 ማለት ፕላስ 1። ስለዚህ 1 ፖዚቲቭ ይሆናል። እዚህ ጋር ፕላስ 1 የምናየው ለዚህ ቻርጅ ነምበሩ ወይም ፖዚቲቭ ቻርጅ መጠን 1 ነው ማለት ነው። ኒውትራል አተም ሲሆን ቻርጁ 0 ነው። ቻርጅር ሲሆን ኔጌቲቭም ፖዚቲቭ ይሆናል፣ የኤሌክትሮንና የፕሮቶን መጠን ላይ ተመስርቶ። ይሄንን ኦክሲጅን ብናይ ይሄ ኦክሲጅን ኒውትራል ነው። ኒውትራል ነው ማለት ምንም ቻርጅ የለውም ማለት ነው። ሌላ ደግሞ
የፕሮቶን እና የኤሌክትሮን መጠን እኩል ናቸው ማለት ነው። ስለዚህ ቶታል ኤሌክትሮን ንቁጥር 1 2 3 4 5 6 ውስጥ ደግሞ 1 2 2 አለው 8 ኤሌክትሮን አለው። የፕሮቶን መጠንም 8 ነው። የኤሌክትሮን እና የፕሮቶን መጠን 8 8 ስለሆነ ቻርጁ ፕሮቶን ሲቀነስ ኤሌክትሮን ይሆናል። 8 ሲቀነስ 8 0 ይሆናል ማለት ነው። ስለዚህ ይሄ ኤሌክትሪካሊ ኒውትራል ይባላል። የፕሮቶን መጠን እና የኤሌክትሮን መጠን እኩል ሲሆን አተሙ ኤሌክትሪካሊ ኒውትራል ነው ይባላል። When the atom is electrically neutral, when the number of proton is equal to the number of electron. የፕሮቶን እና የኤሌክትሮን መጠን እኩል ሲሆን ኤሌክትሪካሊ ኒውትራል ነው እንላለን ማለት ነው። ቻርጅድ ነው የምንለው የኤሌክትሮን እና የፕሮቶን መጠኑ ሲለያይ። እዚህ ጋር ኦክሲጅን ሁለት ተጨማሪ ኤሌክትሮኖችን ከተቀበለ በኋላ ኔጌቲቭ ሆነ። አሁን እዚህ ጋር እንዳየን 1 2 3 4 5 6 7 8 ኤሌክትሮኖች አሉ። ተጨማሪ ቫለንስ ላይ ሁለት ተጨማሪ ኤሌክትሮን ሲቀበል እዚህ ጋር 10 ሆኖ ማለት ነው። ውጫዊ ሼል ላይ 8 ኤሌክትሮኖች አለው፣ ከውስጣዊ ኤሌክትሮን ጋር 10 ይሆናል ማለት ነው። ቻርጁ ደግሞ ፕሮቶን ሲቀነስ ኤሌክትሮን ነው። ፕሮቶን ስቲል አይቀየርም። ፕሮቶንና አቶሚክ ነምበር ተመሳሳይ ስለሆነ ሁሌ አንድ አይነት ነው። ፕሮቶን አይቀየርም፣ የሚቀየረው ኤሌክትሮን ብቻ ነው። ኤሌክትሮን አተሙ የሚሰጥ ከሆነ ይቀንሳል፣ የሚቀበል ከሆነ ይጨምራል ማለት ነው። አሁን ቻርጁ ፕሮቶን 8 ሲቀነስ ኤሌክትሮን 10 እኩል ይሆናል ኔጌቲቭ 2። እዚህ ጋር የምታዩት ኔጌቲቭ 2 ቻርጅ ማለት ኤሌክትሮን መጠኑ በሁለት ይጨምራል ማለት ነው ከኒውትራሉ። ኔጌቲቭ 2 ማለት ሁለት ተጨማሪ ኤሌክትሮኑን ተቀብሏል ማለት ነው። ስለዚህ በዚህ መልኩ አየንን ማየት እንችላለን። አተም ኤሌክትሮን ሲቀበል ኔጌቲቭ ቻርጅ ይሆናል፣ ሲሰጥ ደግሞ ፖዘቲቭ ቻርጅ ይሆናል። ይሄን የሚያደርጉት ኤሌክትሮን የሚሰጡት ወይም የሚቀበሉት ለመረጋጋት ነው። እነዚህ አተም የሚሰጣቸውም ሆነ የሚቀበላቸው ኤሌክትሮኖች ቫለንስ ኤሌክትሮን ናቸው።